ልጆቼ እናትም አባትም ሆኜ ነው ያሳደኳችሁ። አደራዬን ተቀብላችሁ ነፍሴ እንደምታስደስቷት እርግጠኛ ነኝ። የአደራ ቃሌን ተቀ ሁለታችሁ እንዳትለያዩ አደራ አደራ አላችኋለሁ። ሁለተኛው አደራ የኔ ወርቅን እንዳይከፋው ተንከባከባችሁ አሳድጉት፣ የአደራ ልጃችሁ ነው። ሶስተኛ ሁላችሁም ከዚህ ቤት እንዳትወጡ፣ ትዳር ይዛችሁ ዘራችሁን ተክታችሁ ቃሌን እንደምትፈጽሙ አታይንም ብላችሁ ቃሌን ሳትፈጽሙ ብትቀሩ ነፍሴ ራሴን ላስተዋውቃችሁ። ታዬ ይባላለሁ። ታናሽ ነኝ። ይህ ደግሞ ታላቅ ወንድሜ ነው። ስሙ ታምራት ይባላል። በጣም ነው የምንዋደደው። ፈጽሞ አንለያይም። አባታችን ልጅ እያለ ነበር የሞተው። እናታችን እናትም አባትም ሆና ነው ያሳደገችን። የእናታችንን ሀዘን ያስረሳን ወርቁ ነው። ስለ ወርቁ በኋላ ነግራቸዋለሁ። በእናታችን ሀዘን እኔም ወንድሜን በጣም ተጎድተን ነበረ። በቃ ወርቁ በመኖሩ የደሳ ነው። ስለ ወርቁ ነግራችኋለሁ ብያል ነበረ። ልክ እንደ እህታችን ከምናያት የቤት ሰራተኛችን የተወለደ ልጅ ነው። እናታችን ደግሞ ከኛ በላይ አርጋ ነው ያሳደገችው። በጣም ነው የምንወደው። እናቴ ስትጠራው የኔ ወርቅ ብላ ነበረ የምትጠራው። 6 ዓመቱ ነው። በቃ ሳቅ ጨዋታ የሁልጊዜ ልምዳችን ነው። እኔና ወንድሜ ወርቁን ለመንከባከብ ሁሌ እንደተጣላን ነው። ወርቁ ግን በጣም አስተዋይ ስለሆነ በጣም ነው የሚዳኝ። ብቻ በጣም ደስ የሚል ህይወት ነው የምንኖረው። ታውቃላችሁ፣ በቃ ቤታችን የሚደምቀው ወርቁ ሲመጣ ነው። ወርቁ ከሌለ ቤታችን ጨለማ ነው። የኛን ቤት ያለ ወርቁ አንድ ደቂቃ ማሰብ አይቻልም። ወርቁ እወድሃለሁ። የሱን እኔ አላቀም። እኔ ግን የሳቅኩት ለመሰለ ግጥምን ገና ስጀምረው ቤት እንደማይመታ ስላወቅኩ ነው። እኔ ደግሞ ለእናንተ እልህ ቤት አስቀጠቅጠዋለሁ። አደራን የቀበሌ ቤት መጥተህ እኛንም እንዳታስደበድበን። እሺ፣ አንተ ደግሞ ምንድን ነው የሚያስቅ? እኔ ግጥም እንደዚህ ቤት ሲመጣ እንደ ጥይት እያነጣጠረ አይቼ አላቅም። እውነት አንተ እሳት የሆንክ ገጣሚ ነህ። አመሰግናለሁ። አንተ ትልቅ ሰው ነህ። ከዚህ በፊት ግን ገጥመ ታውቃለህ? አይ፣ ቀለል ያሉ ግጥሞች ገጥሜ አውቃለሁ፣ ግን እንዳንተ እሳት ገጣሚ አይደለሁ። ያንተ እኮ ለየት ያለ ግጥም ነው። አረ ወይኔ፣ አንተ በትክክል እንኳን እግርህን ገጥመህ መሳት ትችል እንደ ግጥም መዝገብ። አረ ግጥም ተዋረደ። ዝም በል አንተ፣ ራስህን እግርህን ማገጥም። እንደዛ በልልኝ። አሁን ወደ ግጥሜ አልፋለሁ። እንዴ የቅድሙማ የግጥሜ ርዕስ ነበር። ያ ሁሉ ርዕስ ነው? አዎ። አረ በቃ አዲስ ስላለን እና ወደ መኝታ ቤታችን እንገባለን። ቻው። በል ቻው ቻው ቻው። ምን ልትፈጠረ ነው? ንቃሽ! ምን ልትቻሉ ንገረኝ።
أنت تنانت اندوم يغطمك كتب بيت متو متاكو غطم انت سامعني نسكسكين كازين جفي لا سامعني عربيني عرب النات انت لج توارفتني يد بنات هيدي هيتنيا ايكرتا شي سلاكسكسكو ايكرتا بك ايكرتا هيدي نيتست زنتشال اهوني علش زنتشال انت ايه ليليت بدرق ليلي 9 ساعات كسكسي غطموت بيت متولني على لني مساله انا من الكو ارا من لو الله يمبل راسو ني طفابني يمبل انت انكسكسو طياقي ني يطيق اني نكو انداشانغوليتو ني تچاوتبي تيباتيبين يكرت اباطوتشي سلاكسكسكوچو ሁለተኛ ይሄን ቃል እንዳደግሙ ለሊት ራሱ 10 ይቅርታ ይቅርታ ይያለኝ ነበር ታቃል መች ቆይ ግን አንተን በዛ ሰዓት ምንድነው የሚከሰከሰ አንተኮ ተማሪ ነህ እንዴ ጧት እንደምትነሳ ታቀም እንዴ አይደብራችሁም እንዴ እኔኮ ፈልጌ አይደለም እነሳው ማታ ማታ እየመጡ እየቀሰቀሱኝ ቃን ገጥሚያቸው ቤት ያልመጡ ግድሞቼ ለሊት ለሊት እየመጡ ቤት መተናል ቤት መተናል ይያሉ እነዚህ ማደሪያ ያላቸው ግጥሞች እኮ አስቸጋሪ። እኛንም እንደዚህ በሌሊት እንቅልፍ አሳጡ። እና እስከ መቼ ነው እንደዚህ የምንቀጥለው? ኮንዶሚኒየም እስከሚደርሳችሁ። ምን እንደምትላው ከነበረው ጭጭሳ። ቶልበ በቃ ወደ ተንደ ቶልበ ቶልበ ያንተ ተጣ ነግር ያለው። በቃ ቻው ማ አንተ ማፍቀር ካክስቴ ጭቅጭቅ ካላደነኝ ምን ላይ ነው ጥቅሙ ታዲያ? ትጂ ተረጋጊ። ሁሉም ነገር እኮ ሳይገባኝ ቀርቶ አይደለም። ተረጋጊ ይገባኛል አውቃለሁ ምናምን አትበለኝ። እኔ እኮ ንጋባ ያልኩም ጭቅጭቅ ስለምወድ ስለማፈቅር ነው እንጂ ካንተ የተለየ ጥቅም ፈልጌ አይደለም። ባትነግረኝ እንኳን አውቃለሁ እኔም በጣም ነው ማፍቀር። ታዲያ ለምን ምታፈቅረኝ ከሆነ ንጋባ ስለ ለምን ትሸሻለህ? ሁሌ ንጋባ ስለ ያወድቁ ነው ወርቁ የሚባል ልጅ ነው ምክንያትህ። እኔም ማለት የደበከኝ ነገር አለ እንዴ? ነው ወይስ ልጅ ልጅህ ነው? ነገርን ግድግላ እውልሽ ይሄን ነገር እኮ በተደጋጋሚ ነው የነገርኩሽ። ወርቁ ልጅ አይደለም ብለሻል። ታዲያ ለምን እንደሆነ ሁሌ ትዳር ሲባል እሱ ልጅ ምክንያት የሚሆነው? ወርቁ በዚህ ልጅ ላይ ብናገባ ብቸኝነት ተሰማው። እሱ ሁሌ ነው የምትነግረኝ ወደ ገደለው ግባ። ከዛ ያ እናታችን ወደረበላን ማለት እሱ ነው የፈራነኝ። ስለዚህ ከትዳር እሱ ነው የምታስበልጡት ማለት ነው። እሱ አድጎ አግብቶ ከዚህ ቤት እስኪወጣ ድረስ አንተም ወንድምህም አታገቡም ማለት ነው። እንደዛ አይደለም እና ቆይ እስከ መቼ ነው ታዲያ ንጋባ ያልኩም ጨቀጭቀ? ትንሽ ግዜ ስጭ። ግዜ
እስከ ዛሬ የሰጠው ጊዜ ራሱ በጣም ብዙ ነው። ከዚህ በኋላ ላንተ ምን ጊዜ የለኝም። እሺ ያውነት ግን እኔ እንደማፈቅር ታፈቅረኛለህ? ቆይ ምንድነው የምታወሪው? እንዴት እንደማፈቅርሽ እንዴት እንደምወድሽ ያውቅሽ እንዴት እንደዚህ አይነት ጥያቄ ትጠይቂኛለሽ? አይመስለኝም ታዬ። ይሄው ስንት ጊዜ ሆነኝ ላንተ ስል ቤተሰቦቼን ከተውኳቸው። እባክህ አብረን ኑር ብዬ ስለምን ያንን ጻለች ምክንያት ያረክት ገፋኛለህ። ብትወደኝ ኖርማ በጭራሽ እንደዚህ አታደርግም ነበር። ይኸውልሽ ወርቁ እናታችን አደራ ነው። በቃ ወርቁን ሳታሳድጉ እንዳታገቡ ብላን ቃል አስገብታናለች። በቃ ለዛ ነው። ያው ስንት ጊዜ ሆነኝ ቤት ተከራይተን እንጣ ብዬ ከነገርኩክ። እሱማ በጭራሽ አይሆንም። አንተና ወንድምህን ተለያይታችሁ እንዳትኖሩ ብላ ቃል አስገብታናለች። በቃ እኛ እዚሁ ቤት ውስጥ ነው መኖር ያለብን። ከወንድሜ ጋር መለያየት የለብንም። እሺ አንተ አንዴ እናትህን አደራ ስጠብቅ፣ አንዴ ያንን ህፃን ልጅ ስጠብቅ የኔ እድሜ ማለፍ አለበት? እስቲ ንገረኝ። ይለፍ ቆሜ ልቅርልህ? ምን መሰለሽ፣ በቃ ትንሽ ጊዜ ብቻ ስጭኝ እባክሽ። ከዚህ በኋላ እኔ አልጨቃጨቀ የራሴን ውሳኔ ወስናለሁ። የዛኔ በደንብ ይገባል። እሺ ደህና ሁን። የትም ታሚ፣ ምንም ነገር ሳልነግር ከፊቴ ላይ አንብበ ችግሬን ትጠይቀኛለህ። ዛሬ ግን ፊቴ ልክ አይደለም። ቆይ ምን ሆነሃል? እኔም አንተም በአንድ ጉዳይ ላይ እየተጨነቅን ነው፣ ግን ተደባቅናል። እንዴ? ማለት የምን ጭንቀት ነው የምታወራው? እያወቅ እንዳላወቀት ነው ፊት እኮ ይናገራል። ቆይ መናገር የምትፈልገውን ነገር ለምን አትናገርም? እስከ ዛሬ ተደባብቀናል፣ ዛሬ ግን በግልጽ ማውራት አለብን። ቆይ ለምንድን ነው ዳርዳር የምትለው? መናገር የፈለግከውን ነገር ተናገር። የትም እንጋባ ብላ እንደምታስጠነቃቃለሁ። ለወርቁ ስትል የትዳር ጥያቄ እንዳልተቀበልከ መቃለ ዋሽ ወደ ልክ ነህ። ለካ ሁለታችንም በተመሳሳይ ነገር ነው የምንጨነቀው። እኔም የወርቁ ነገር አስጨንቆኛል፣ ቲጂንም ማጣት ደግሞ አስጨንቆኛል። አንድ ነገር ላይ መወሰን አለብን። በቃ አይሻልም? ትንሽ አሰብ አድርገን እንወስናለን። በቃ ሰዓት ደርሷል፣ ሂጄ ላምጣው ወርቁ። እየገባ ነው አይደል? አሁን ጥያቄ እጠይቃለሁ። በገ አረፍተ ነገር ትሰራለህ? ግጥም? እሱን ተውና ሌላ ገጠመ? እሱም አይሆንም ሌላ። ገጣሚ አንተ ያማህል እንዴ? በቃ ከግጥም ቤት ውጣ። እንዴ ልውጣ? እንዴ ማን አስገባ መጀመሪያ? እኔ እኮ ፈልጌ አይደለሁ እራሴ አይደለም እኮ የገባሁት። እና ማን ያስገባ? ግጥም ጠርታኝ ነው። አረ እባክህ፣ ግጥም ጠርታ ነው የገባው? ትሰማኛለህ? ከዛሬ ቀን ጀምረክ ይሄ ግጥም ግጥም የምትለውን ነገር ታቆምና ትምህርት ላይ ትኩረት ታደርጋለህ። ተግባባል? በላን አዳምጠኝ።
ወዴት ሄድክ? አንተ ግጥም መጥቶልኝ እኮ ነው። ቆይ እስቲ ሌላ ወረቀት አታንብልን አንሰማማና እንዴ? አዎ መረረ። በቃ ነኝ ተግጥ። ታው ታው ስሙ ይሻላችኋል። ታው እንዴ? ባንሰማ ምን ልታመጣ ነው? እሺ ምን እንደማመጣማ በኋላ ስትተኙ ታዩታላችሁ። ኧረ እንሰማለን። ግባ ደሞ ልቀሰቀሰን። ህልም ነው መቼም እኮ። ግባ ግባ። እሺ ባሰሙ ኑሮ እንተያያስ ነበር። አሁን ወደ ግጥሜ ልግባ። የግጥሜ ርዕስ ወደ ግጥም ግባ እንጂ ደህ ለምንድን ነው ማገው? እሺ የግጥሜ ርዕስ ክፍል 2 በኋላ ስትተኙ ይቀጥላል። ትምህርት ቤት ደውለውልኝ ቢሮ ሄጄ ነበር። ከዛ ምን አሉክ? ይሄ ልጅ ትምህርቱን ትቶ ግጥም ግጥም እያለ ነው እና ከራስ አልፎ ደግሞ ሌሎችንም ተማሪዎችን እያስቸገረ ነው ብለውኛል። አረ እኔ ግጥም ጻፉ አላልኩም። ግጥሜን ስሙን ያልኩት። ቆይ ግን አንተ ይሄ ነገር ምን አይነት ልክፍት ነው እንደዚህ ግጥም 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 ያሰኝ? ቆይ ሰይጣን ነው እንዴ ለከፈ? አረ እኔ ሰይጣን አልለከፈኝም። እሺ እኔ ግጥም ነው ለከፈኝ። ምን አንተም ብቻ ይለከፋል? እኛንም አስለከፍከን እኮ። እኔም እኮ አውቄው ነበር። ምኑን ነው ያወቀው ደግሞ? ገና ስወለድ ትምህርት እንደማይሆነኝ ነው። ትሰማለህ? እስካሁን ሳኩል። ከዚህ በኋላ ግን የመጨረሻ ማስጠንቀቂያ ነው። አርፈ ትምህርት የምትማር ከሆነ ትማራለህ። እኔ እንደዚህ አይነት ቀልድ አይመቸኝም። በትምህርት እንዳቀልድ። በል ተነሳ፣ ወደ ጥናት ተነስ። ሰማይ ላይ እውነቱን ትምህርት ላይ ቀልድ ያለ። እሺ እሺ እሺ፣ አሁን ወደ ጥናት ሂጅ። አጥን ሄደ።
እኔ አላም ዝናሽ? አዎ ዝናሽ። ምን ነው? አይ አይ ከስንት አመት በኋላ ከየት መጣሽ? ላይሳካሊን አረብ ሀገር ሄጄ ነበር። ከመጣው ገና 5 ቀን ነው። እንኳን ደህና መጣሽ። ታዲያ ምን እንርዳሽ? እናንተም እትዬም ናፍቃችሁኛል። ሁላችሁም ምን ነው አታስገባኝ? ነይ ግቢ በቃ። አቡሽ ናስኪል ካፈ አንቺ ደሞ ማንሽ? እሷ የሩቅ ዘመድ በጣም የሩቅ ዘመድ ና እዚህ ትልቅ ሰው ጫወታ ዝናሽ አንቺ ወርቁን ወልደሽ ገና 15 ቀን ሳይሞላው ነው ጥለሽ ሄድሽ። እናታችን ከመማ ጋር እየታገለች አፈር በልተን ያሳደገችው። አሁን መተሽ ልጅን ስቲ ትንሽ አይከብድሽም? አይከብደኝም። አቅሜ በላይ ሆነ ችግር ስላጋጠመኝ ነው እንጂ 9 ወር ሙሉ አርግዤ አምጬ ወልጄዋለሁ። እናታችን ደግሞ ከልጆቿ በላይ አጥንካባክ በስላሰደገች እናታችንን አመስግኛት። እኔ ቆላ መሰግንም አላልኩ። እትዬ ለኔም ቢሆንን እንደ እናቴ ናቸው። በማሞታቸው በጣም ያዘንኩት ግን ደግሞ ለልጁኒ እናቱ ነኝ። በፈጠረሽ በምትወጁ ነገር ይጀሻለሁ። ይሄን ነገር ወርቁ ማወቅ የለበትም። አንቺ እናቱ መሆንሽ ማወቅ የለበትም። አዎ እናታችን ወላጅ እናቱ እንደሆነች ነው የሚያውቀው። ለምን ለምንድን ነው ወሻት የሚያድገው? እኔ እናቱ እንደሆንኩ ማወቅ አለበት። አንቺ ሴት ምንድን ነው ፍላጎትሽ? ፍላጎት ልጄ እኔ እናቱ እንደሆንኩ ማሳወቅ፣ ቀጥሎ ደግሞ ቀጥሎ ምን ልትዩ? እስኪ ንገሪኝ፣ ምን ልትዩ ንገሪና ቀጥሎ ጊዜ ልስጣችሁ፣ አስቡበት። ወርቁ ይሄን ማወቅ የለበትም። ይሄንን ካወቀ እኛን ይጠላናል። በፍጹም ማወቅ የለበትም። አወቀ ማለት ደግሞ ለኛ ያለው ስሜት በጣም ቀንሳ። እሱ የለም ማለት ደግሞ ይሄ ቤት በቀኑ ጨለማ ነው ማለት ነው። ታዲያ ምን ተሻለ? በቃ የሆነ ነገር ማረክ። እጅ ሴት እዚህ ግቢ እንዳደርስ በቃ ማባረር ወይ መደብደብ ወይ በቃ ከዚህ ማረክ። እንደዛ መሆን አይችልም። እቺ ሴት እኮ በህግ ብትጠይቀን እስከ ጭራሹ ነው ልትወስደው ትችላለች። እና ታዲያ ምን ይሻላል? እናንተ ምን ሆናችሁ ነው ለምቦጫችሁን የጣላችሁት? አረ ማነ አንሰው አንሰው እስቲ አረ አንሰው። ፊትህን አፈልገውም እንዴ? አንተ ደግሞ ፊትህን በጫካ ማስወረር ሳይንስ ጭራሽ ትጠሏለ? አንተ ካላነሳ ማንንም ያነሳው ምን ፊት? ዘመዳችሁ አይደለሁ? እኔ የቅርብ ዘመዴ ነሽ? አይ እኔ አንተ
እናትህ ነኝ። አረ እባክሽ ትንሽ ልጅ መስዬሽ ልፎግሪ። እኔ ነኝ የወለድኩ፣ ትክክለኛ እናትህ እኔ ነኝ። እሺ እናቴ ሞታለች፣ እነሱ ዋሽተውካል። እሺ እኔ ነኝ ትክክለኛ እናትህ። ና ይዤ ልሂድ። አረ አረ ለቀቂ። አንቺ ያለሽ ምን ሰላም አለ? ደስታችንን እየነጠቅሽ የተረከምሽ። እኔ ሰላማችሁ ልነጥቅ አይደለም የመጣሁት። ከዚህ በላይ ምን ልነጥቅ ነው ፈልግሽ? አስቡበት ብያችሁ ነበር። አስባችሁበት? ምንም ያሰብነው ነገር የለም። ምንም አናስብም። በወርቁ ጉዳይ ምንም ማሰብ አልቻልንም። ጥሩ። እናንተ ማሰብና መወሰን ካልቻላችሁ እኔ ወስንላችኋለሁ። ምንድን ነው የምትወስኝ? የወርቁ ትክክለኛ እናት እኔ መሆኔን ዛሬ ነገ ሳልል እነግረዋለሁ። ምን እያልሽ ነው? እናታችን ሞታለች አታይኝም ብለሽ ነው የምታሳዝኛት እንደዚህ? የወርቁ ትክክለኛ እናት እኔ ነኝ ማለቴ ነው የሚያሳዝነው? በይ ዝም በይ። እናቴ እንዴት እንዳሳደገችው ታውቂያለሽ? አንቺ ጥለሽው የሄድሽው ልጅ ተሰቃይታ እያመማን ያሳደገችው ለምን አታይንም ታውቂያለሽ? እንዲሁም ደግመሽ እየቀበርሻት ነው። እሺ እሷን ብቻ አይደለም የገደልሻት፣ እኛንም ነው እኛንም ጭምር እየገደልሽ ነው። ቆይ እናንተ ግን አታስቡም እንዴ? ነገ እኮ ይሄ ልጅ ያድጋል። ሲያድግ የእናንተ ትክክለኛ ወንድም አለመሆኑን ሲያውቅ በጣም ነው የሚጎዳው። አስቡ እንጂ። አናስብም፣ የምናስበው ነገር የለም። አንቺ ብቻ እኛን ተይኝ ነው የምንልሽ። እኛስ አናሳዝንሽም? እኛ እኮ የእናታችንን ሀዘን የረሳ ነው በወርቁ ነው። የእኛ ደስታ እሱ ነው። እናሳዝንሽ እንጂ ተይ። ይሄ ልጅ እናትህ ነኝ ብለሽ ስለነገርሽው ብቻ እናትነትሽ የሚቀበል ነው የሚመስልሽ? ፈጽሞ አይቀበልም በጭራሽ። ይኸውልህ መጀመሪያ እንንገረው፣ ከዛ እኔ ትክክለኛ እናቱ እንደሆንኩ ሲያውቅ የሚለውን እንሰማለን። እባክህ አስብበት። አይደለሽም፣ እናቴ እማዬ ነች። አንቺን አልፈልግሽም። እማዬ አሳደገችህ እንጂ አልወለደችህ። እውነቷን ነው? እናቴ እሷ ነች? ንገሩት እንጂ ለምን ዝም ትላላችሁ? አሁን እኮ እውነቱን አውቋል። ወርቆ፣ አዎ ወላጅ እናቴ እሷ ነች፣ ግን ወለደች እንጂ አላሳደገችም። ጥላ ነው የጠፋችው። በቃ እኔ ወንድማችሁ አይደለሁም ማለት ነው? ወንድማችን ልቀቀኝ። አየሽ፣ ፍላጎትሽ ይሄ ነበር። እንዴት እንዳዘናየሽ አይደል? ሁሉም ነገር በሂደት ይስተካከላል። ፍላጎትሽ እናትነትሽን እንዲያውቅ ነበር አይደል? አውቋል። ከአሁን በኋላ እንዳደርሽብን እባክሽ፣ እባክሽ እንዳታስበው፣ እንዳታስበው። እሺ
ورقيه እቺን ሴት አትመለት አንተ ለኛ ወንድማችን ብቻ አይደለህ ሁሉ ነገራችን እነቱን ወርቂዬ ማታ እንቅልፋችንን ሳንተኛ ነው ያደርነው አንተ ቆ ካላሳከን ማን ያስቀናል ሀ ያቺ ሴትዮ ምትልን አትስማ በቃኛ ምን ልን ስማሽ እንደ ድሮ ግጥም አንብብልን ደንስልን ተጫወት ካልሆነ ግን እኛም ይደብረናል እባክ እኔም እኮ ወዳቸዋለሁ እናንተ ወንድሞች ካልሆናችሁ ይደብረኛል አንዴ አንተ ማለኛ ወንድማችንና ያው ወርቃች እ ታለዚ አሁን ወደ ጫወታ እናትነትሽን አሳወቅሽ አትምጭ ብለንሽ ነበር እንዴ ለምን ደም ብትመጪው አለመምጣት ለኔ በጣም ከባድ ነው ተሰሚያለሽ? እኛ ወርቁን ለማሳደግ ብዙ ዋጋ ከፍለናል። ሁለታችንም የምንወዳቸውን ሴቶችን ትተን ነው ተለያይተን ነው የኖርን ያለነው። ይሄንን ያደረግነው ለወርቁ ስንል ነው እሺ? እውልሽ ወርቁ ወንድማችን ብቻ አለ። የእናታችንን ማደራ አለ። የእናታችንን አደራ ለመጠበቅ ደግሞ ብዙ ዋጋ ከፍለናል። ካሁን በኋላም ዝግጁ ነን። እኔ እኮ የእናንተ ጉዳት ህመም ሳይገባኝ ቀርቶ አይደለም። ግን የኔ ጉዳት ስለሚበልጥ ነው ወርቁን ስጡኝ እምላችሁ። አሁን ወርቁን እንድትሰጡኝ ነው አሁን የመጣሁት። ምን ማለት ነው? ምንድን ነው የምታወሪው? እንደዚህ ስትይ ትንሽ አይከብድሽም? ይክበድሽ እሺ? እሺ ፍረዱኝ። የማን ነው ከባዱ ህመም? የኔ ነው ወይስ የእናንተ? አንቺ ታውቂያለሽ። አያውቅሽ አታውቂ። እኛ ነን ታማሚዎቹ። ይኸውላችሁ እኔ በደረሰብኝ ከባድ አስገድዶ መደፈር ማህፀኔ ላይ ከባድ የሆነ ጉዳት ደርሶብኛል እና ልጅ መውለድ አልችልም። ዶክተሯ አስረግጦ ነግሮኛል። ልውለድ እንኳን ብል እሞታለሁ እሞታለሁ። እና ታዲያ ማን ነው ከባዱ ሆና? የኔ ነው ወይስ የእናንተ ነው? በሯ ፍረዱ ፍረዱ እናንተ ትችላችኋል። በሴትዮዋ ቦታ ላይ ሳስበው በጣም ከባድ ነው። አዎ እኛ ወርቁ ነን በጣም እንደምንጎዳብና ቀን የሴትዮ ሀዘን ግን ከኛ ይበልጣል። አንሰጥሽም ብንላት እንኳ ህሊናችንን ረፍት አያገኝም። በቃ ደስታችንን ብርሃናችንን እንስጣት። ቆይ እኛ እንዴት ነው የምንለምደው? እሱስ ካለኛ እንዴት ነው የምለምደው? አንዳንዴ እማይለመዱ ነገሮች ይለመዳሉ። በቃ አማራጭ የለንም መልመድ አለብን።
አልሄድም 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 ይሻላችኋል አረ አንሰው ፊትን አፈልገውም እንዴ ቤት መግባት አስጠላ አይደል? በጣም ቤቱ ጨለማ ነው ሆነብኝ። የት ሄደን? ወጣ ብዬ ነበር። ታሜ ከዚህ በኋላ በቃ ማዘን መተከዝ በቃ ይበቃናል። ወርቁም ቢሆን እናቱ ጋር ነው ሄደው። ለዚህ ቀሪውን እናታችንን አደራ ደሞ መወጣት አለብን። በቃ አግብተን መውለድ አለብን። እሷንም ነፍሷን ማስደሰት አለብን። ልክ ነህ። ካሁን በኋላ መቆዘም ምንም አያደርግልንም። አገኘሃት አንተ? አገኘዋት። ግን አዘነችልኝ እንጂ አላዘነችብኝም። ይቅርታዬን ተቀብላለች። ቲጂን በተደጋጋሚ ስደውል ነበር። እስቲ ሌላ ውሳኔ ካልወሰነች እጄ እንትን ልበል። እኔም ቶሎ መወሰን አለብኝ። አንተም ጊዜ አትስጥ። የእኔ ጉዳይ እንኳ ያለቀ ጉዳይ ነው። ባዮን ያንተን አሳውቀኝ። እንዴት እስትላገኛት? ቸሪክ ተበ ቻው። ምን ተፈጠረ? ምን ተፈጠረ ትለኛለ? ምን ያልተፈጠረ ነገር አለ? ጭራሽ ወንድም ሲገርመኝ የወንድም ሚስትም ከኛ ጋር ልትኖር ነው? ታዲያ አብረን ብንኖር ምን ችግር አለው? አንተ በህይወት ትቀልዳለህ? ቆይ ሁለት ባለ ትዳር እንዴት ነው አንድ ላይ የሚኖረው? ላንተስ ቢሆን አይከብድህ? አይከብደኝም። ምክንያቱም መኝታ ቤታችን ለየብቻ ነው። ሳሎኑ ደግሞ ሰፊ ነው። ይበቃል። ተሳስበን በፍቅር ነው። አሃ ደባል ሆነን እየኖርን በፍቅር መኖር የሚባል ነገር የለም። እሺ ወይኛ ቤቱን ለቀን እንወጣለን፣ አለበለዚያ ደግሞ እነሱ ቤቱን ለቀው እንዲወጡ ታደርጋለህ። ምክንያቱም እኔ ከወንድሜ ወንድሜ ደግሞ ከኔ ተለያይተን መኖር አንችልም። አሃ እንደዛ ነው ነገሩ። እሺ ደባል ሆኖ እየኖሩ እንዴት መኖር እንደሚቻል እናያለን። እሺ ይገርም ነው ለካ ስራም በልክ ይሳፋል። ምን ለማለት ፈልገሽ ነው? አልገባኝ። እውልሽ ምን ለማለት ፈልጌ መሰለሽ?
بيه ستاتجي كاستاتبي الا ادله بقى يامربشال باتقالي غردنا يامربشال يالكوش نو ميستنات كن بزو ما يمطنش انت تيو كن من اينت كبرابيس غاطوطرش ما انيت جينين كبرابيس غاطوط او انت اندفلك ستوني زم يالكوش يا بالا بيتي وندم ميستنش بيي انجي سيا كبروش يكباششي كبرابيس ሲጀመር ምን አፋለሽና ነው አንቺ የምትናገሪው? ሰው ቤት ደባል ሆነሽ ገብተሽ ጥገኛ እኔ እንደማንም ለምኝ አልገባው ተለምኝ እንጂ ማ እና ነኝ ትጂ ነኝ ለምኝ ይገባውት ቆይ ሰራልሻለሁ እሺ ጥገኛ ቆይ ምን ልሽ ትጂ ቆይ ምን ልሽ እንዴት እንደዚህ ታደርጋለህ? እንዴት አሳልፈህ ትሰጠኛለህ? እኔ እኮ ንጋባ ያልኩ ጨቀጭቀ ስለምወድ ነው እንጂ ለማንም ሰው አሳልፈህ እንድትሰጠኝ አይደለም። ቆይ ምንድነው ታሪን ለማንም አሳልፈህ ሰጠውሽ? ለማንስ ተናግሬ ማቀው? ታሪው እንደምን ምስትፈጥራ ነው እንዴ? አንቺ ምን ያገባሽ የለም። ለምንሽ ነው እዚህ ቤት የገባሽ? ቁሙ ቀርነሽ አለች። እቺ ባለጌ እንዴት ትናገራለች? የራሷ ፈጥራ ነው እኔ አልኳት። አንቺ ባረግ የምስቴን እንዴት እንድትናገረች? እንዴት ዋልሽልኝ? እንዴት ዋልሽልኝ እንዴ? ምንድነው አይንሽ? አለቀሽ እንዴ? ምን ያስለቅሰኛል? ታንቺ ነበር ማለቴ ቀደም ስል ከተሰደኝ። እሺ እንደዛ ከሆነ ረቦኛል። ምገባለ? መብራት አልነበረም። አሁን ቶሎ ምድርስ ቆንጆ ምግብ ተሰራላ። መጀመሪያ ይቀጥል። ትጂ ባክሽ እኔንም ተረጂ። የትም ወንድሜ ምስተናች። እናንተ ተሳስባችሁና ተቻችላችሁ ነው ባክሽ። መቻቻል እየሰደበችኝ እንደፈለገች እየናቀችኝ እየተናገረችኝ ዝም እንድላት ነው የምትፈልገው? ነው እንደዛ ማለት አይደለም። ገና ለገና ምን ልትናገር ነው ምናምን ይያርሽ እንትናት በይ። ነገሮችን ሁሉ በመልካም ማሰብ ነው በክፋት አለማሰብ ነው ባክሽ። ሰላም ለማውረድ ሞክር ራስሽ። ሰላም? አዎ ወይ ሰላም። ሰላምማ የጣፋው ደባል ሁነን መኖር ስንጀምር ነው። እሺ መቼም ሰላም የሚባል ነገር አይኖርም እዚህ ቤት ውስጥ እንዳታስበው። አይደለም ኪችን ውስጥ ገብቶ በስቶብ መስራት ይቀርና ስቶብ አይተሻታቂ ለዛ ነው አጥንቶ መሄድ ማታቂው አይደለ? ሰምኛልሽ በጣም እየታገሰሽ ነው። አንቺ ደግሞ ትግስቴ ነው ልፍራቸው ይቀየርሽ ነው ያለሽ። አትፎክሪ ባክሽ። መቼም ቀድም ታም ያቀመሰሽ ጥፊ ቆዳሽንም ቆልሽም ነው አይገፈፈው ነው አይደለ? ምንድን ነው የምታወሩት? ቀደም አይንሽ ይቀለው ታም የምትወሽ ነው? አረ እሷ እንደምታወሩ የተጋነን አይደለም። ምንም ነገር እንዳትይ። ቆይ ወንድሜ እንዴ ቢጠላይ ነው አንቺ ልጅ የሚያነሳው? አይደለም ቆይ ላስረዳህ። አምራት ኦዳለ ምን አምስት ላይ ነበር ለካ ውሸት ነው። እንዴት ሚስቴን ትመታታለህ? ያው ለዚህ ለሚስት ብለህ ነው ታላቅ ስለሆንክ ነው። ቆይ ምንድነው ማያ? አንተ ወንድሜ ነህ እኔ እንደምምታት እንደዚህ የምትሆነው? ተነስና በለው እንጂ አንተም ማን ስለሆነ ነው እሱ እንደዚህ የሚደነፋው? ደነስ አንቺ ነሽ እንጂ ደነስ ሰው ከምታጠኝ ብታስታርቂ ምን ትሆኛለሽ? ትሰማለህ? እኔም ብታከብር ኑሮማ ሚስቴን አትመታም ነበር። ያው ለዚህ መንታ ምላስ ሚስት ብለህ መንታ ምላስማ ያንተው አነች። እሺ ኮተታሞች ዝም በይ ምላስሽን አሳርፊ። ወንድሜ አንተ እኔ ላይ እንዴት ሆናለህ ብዬ በፍጹም አስቤ አላውቅም። አመሰግናለሁ። ክብሬን እየገፈፍክ አሳዛኝ አትምሰል። እሺ እጅም ሚስትን ከሚስቴ ላይ ካላሳረፍክ ነግሬሃለሁ አንላቀቅም። እሺ ምለቅ እንደ አይመስልም። በጣም ጥሩ። እድሜ ልኬን አውቀዋለሁ ወደዋለሁ ምናምን ስትልለት የነበረው ወንድምህ ዛሬ ትክክለኛ ማንነቱን አሳየ። ይኸው ሊደበድብህ ተጋበዘኩ። የእናቴን ልጅ እንድመታው ነበር የፈለግሽው? ኧረ ኧረ ምን በወጣ እቅፍ እንድታረገው ነው እንጂ። እና ታዲያ እሱ ምን ሊያደርግ ነው የመጣው? ሊመታህ እኮ ነው።
ይሄ ሁሉ ጣጣ የምጣሽ አንቺ ነሽ። እባክሽ ሰላም አውርጂ ይያልኩሽ ይለምንኩሽ። ያው ከናቴ ልጅ አጣላሽ። ጭራሽ በእኔ ሆነ ደግሞ ሰማለ። እንዴት ተመተሽ ዝምተ ያለሽ? ለምን አልነገርሽኝም? ዝም ያልኩ ለደብቀ ፈልጌ ሳይሆን ኮንድም ጋር እንድትጋጩ ስለማልፈልግ። ቆይ እሺ ምንድነው ምክንያታችሁ? አንድ ቤት ውስጥ ሆነ ምን ነው ነው? ብዙ ሊያጋጩን የሚችሉ ነገሮች ይኖራሉ። በዛ ላይ ኪችኑን በጭራሽ እንድትጠቀምበት አትፈልግም። እሷ ምን አገባት? ይሄ ቤት እኮ የኔና የወንድሜ ቤት ነው። ይመለከታታል እንዴ? እንደፈለግሽ መጠቀም ትችያለሽ። ኮንድም ጋር በዚህ ልክ እንድትጋጩ አልፈልግም። ስሚ አንቺ፣ ይህን ምግብ ከመድፋቴ በፊት አውርጁ። ለምንድን ነው የምትደፊው? ደግሞ ማን ስለሆንሽ ነው የምትደፊው? ቆይ አንቺ ምን አይነት አይነ አውጣ ሰው ነሽ? ገዝተሽ ያስቀመጥሽው አስቤዛ ያለ ይመስል እንደ ልብሽ እያነሳሽ እየሰራሽ ባልሽን መቀለብ ትንሽ አያሳፍርም? ትሰሚኛለሽ? በጣም እየታገዝኩሽ ነው። ብታርፊ ነው የሚሻልሽ። እሺ እባክሽ። ባላርፍ ምን አባሽ ልታመጭ? አይገርምሽም? ወይንሽ እያየ ደፋዋለ። ልቀቂው፣ ልቀቂው በእናትሽ። አለቀውም። ልቀቂው፣ ልቀቂው። እቺ ማትረባ እንዴት እኔን በጥፊ ትመታኛለች? ሰርቃ ልትበላ ስትል እኮ እጅ ከፈንጅ ስለያዝኳት ነው። ደግሞ አትበላትም። ቲጂ ዝም በይ። እንዴት ሰው እንደዚህ ያደርጋል? በምግብ እንዴት ትጠያለች? በጣም ነው። ትሰማኛለህ? ከዚህ በኋላችን ሴት የምታሳርፋት ከሆነ አሳርፍልኝ። እምቢ ካልክ ግን ይኸውልህ፣ ማድረገውን አታውቅም። የሰይጣን ቁራጭ ሰይጣን። ምን ሰይጣን? ሰይጣን ብሎ ሰደበኝ እኮ አሰማው። ሰይጣን አለኝ። እንዴት ዝም ትለዋለህ? ታዲያ ሰይጣን ይሁንሽ። ሰይጣን ብሎ ቢሰድብሽ ምን ይገርማል? እኔ እኮ ሚስት ነኝ። እንዴት ታናሽ ወንድምህ እንዲህ ብሎ ሲናገር ዝም ትለዋለህ? እሱን ፈርተህ እኔ ሚስትን አስጠቃኸኝ አይደለ? አንተም ብሎ ባል ፈሪ ነህ። እሺ ፈሪ። ለካ አፈቅርሻለሁ ምናምን እያልክ ስታታልለኝ ኖርኩ። የውሸትህን ነበር። እውነት እንደምትለው ብትወደኝ ኑሮማ በወንድም ፊትና በሚስቱ ፊት አታዋርደኝም ነበር። ተረጅኝ። እኔ ስለጠላሁሽ አይደለም እኮ ያው የተቆጣሁሽ። እባክህ ስለምትወደኝ ነው ታዲያ አስመሳይ። ይኸውልሽ እኔ የራሴን ሰው ተቆጥቼ ነገር ላብርድ ብዬ ነው። እባክሽ እኔም በሰው ፊት አዋርደህ ነገር ከምታበርድ ነገሩ ራሱ ባይበርድ ይሻል ነበር። እሺ ቆይ እስኪ አንተ ልጠይቅህ። እኔ አንተን አዋርድ የሰው ፊት ነገር ላበርድ ነው ብለህ ምን ይሰማ ነበረ? ንገረኝ እስኪ። ይቅርታ በቃ ትች። እኔ በዚህ መልኩ አላየሁትም ነገር። ልቀቀኝ በናት። ዋረድከኝ፣ ሰው ፊት ቀለልከኝ። እንደ እኔ ሀሳብ ግን በሰላም ይህን ቤት ለቀን ብንወጣ ባይ ነው። ለቀንማ እንወጣ። ለቀን ወጣ ማለት እኮ አላማዋን አሳካንላት ማለት ነው። ይሄ ደግሞ በፍጹም አይሆንም። እሺ ቆይ ታዲያ እንዴት ነው ከዚች አውሬ ሴትዮ ጋር አብሮ መኖር የሚቻለው? በጣም እኮ ነው የሚከብደው። የኔ ውድ፣ ይህንን ነገር እኮ እዚህ ከመምጣትሽ በፊት እኮ ነግሬሻለሁ። በቃ እሷ አላማዋ ከዚህ ቤት እንድንወጣ ነው። እኛ ደግሞ አንወጣም። ይሄ ቤት አደራ ነው። በቃ የእናታችን አደራ ነው። እሺ ደግሞ አትጨነቂ። የኔና የወንድሜ ነገር እያስጨነቀኝ ነው። ያ ሁሉ ፍቅራችን የት ገባ? በዚህ ፍጥነት ወደ ጥላቻነት እንዴት ተቀየረ? ምን አይነት ሰይጣን ነው መሀላችን የገባው? ሰይጣኗ የእሱ ሚስት ናት? የኔ ሚስት ናት? ከሁለቱ የት ይሆኑ? አረ ፈጣሪ ሆይ ለምን ይሄን ማድረግ ፈለግ? እባክህ ጌታዬ። እባካችሁ እናንተ እንኳን ከእሷ ተሽላችሁ ተዋት። ኧረ እኛ ትተነዋል። አንተ አትጨነቅ። ምንድን ነው መተው? እንደዚህ በቀላሉ አልተዋትም፣ በጭራሽ አልተዋትም። አንተ ደግሞ ነገሩን አታርዝመው። ና ገብተን ምሳ እንስራ። አዎ
اسكي سيري اني مروبونيا لابران نبلا يعني ميستي بيت سراتني عدلتش كالها لك يا تي ميستي ناس سرات الشي ني نيت ني بقات كراكرين واندمن بزي درجال تناقروا يكبو انا عند الجازيو وانقلبا الشهور والبلو تاو واندمكو كراسو بلاينا ميودة እሱ ምንም ቢናገረ አንተ በዚህ በነቀት ለተናገሩ ግን አይገባም ይድሩ ፍቅራችሁናስ ያቺ ሰይጣን ሴት እዚህ ቤት ከገባች በኋላ እኔናሱ ወንድማማቾች ሳንሆን ጣላት ነን በቃሽ ተረጋጋ አሁን እርቦኛል የሚበላል ስራ ወንድምም በዚህ ይበለ ከነሱ አስቤዛ እንዳነኪ እኔ ምግብ ይዤ እመጣለሁ ወንድሜ ብቻ አይደለ ያደረል ጅም ጀመረ እኔ ያለ አንተ ያለ እኔ እንደማን ኖር ታቃለ እባክህ ሰላም እንፍጠር ይሁን እንደማንኛውም ሰው እናንተ ጀርባ ለጀርባ ተስጣጥን ተቆራርፍ ነው ተምባት እንጂ ለም ሰላም እንፍጠር እባክህ ሰላም እንፍጠር ያልከው ነገር እኮ ትክክል ነው ግን ያቺ ሴት ክፉ ሴት ናት እኛ ከዚህ ቤት እንድንወጣ ነው የምትፈልገው እንዴት ነው ልንስማማ ምን እንችለው መጀመሪያ እኔና አንተ ሰላም እንፍጠር ከዛ እነሱን ወደ ሰላም ማምጣት እንችላለን ያልከው ነገር ላደርግ ዝግጁ ነኝ እሺ አመሰግናለሁ እከሊሽ በጣም ነው ደስ ያለኝ አሁን ደስ ያለኝሽ እንግዲህ በሰላምና በፍቅር ለመኖር ይቅርታ መጠየቅ ይኖርብኛል የትም ስሜታዊ ሆኜ እጄን አስጨብሻለሁ በጣም ይቅርታ ይቅርታ አድርጌላለሁ እኔ የሚያጠፋሁት ነገር ካለ በጣም ይቅርታ አመሰግናለሁ ወንድሜ አንተንም ሳላስብ አስቀይሜያለሁ በጣም ይቅርታ ወንድሜ አንተ ምንም አላደረክም ይቅርታ መጠየቅ ካለብኝ እኔ ራሴ ነኝ ይቅርታ መጠየቅ ያለብኝ እንደፈለክ ብትሆን የፈለከው ነገር ብትደኝም አንተን ቀና ብሎ ማየት አልነበረብኝ በጣም ይቅርታ አድርግልኝ ትግስት ያንቺ ይቅርታ ያስፈልገኛል በጣም ይቅርታ ችግር የለውም ይቅር ብዬሻለሁ ካሁን በኋላ በፍቅርና በደስታ ነው መኖር ያለብኝ እኔ ጋርም ደስ የሚል ዜና አለ ምንድን ነው ነገርና የትም ነፍሰ ጡር ናት ምን እኔ አላምንም እንኳን ደስ አለሽ እንኳን ደስ አለ ወንድሜ እንግዲህ አጎት ለመሆን ተዘጋጅ በደስታ እና ምን አማረሽ ምንም አላማረሽ አረ ትንሽ ግን ደስታችሁ ይበዛል መሰለህ? ምን ሆነሻል ትጂ? እኔ ወንድሜም እኮ ልጅ እንድኖር በጣም ነው የምፈልገው። ነፍሷን ማረውና እናታችን ራሱ አያት አርጉኝ እያለች ነው። አያት ሳትሆን ነው የሞተችው። ማርገዝ ግን እንደዚህ ያስከብራል ብዬ አንድም ቀን አስቤ አላውቅም ነበር። ያስከብራል እንጂ እንዴት ያስከብራል? ልጅ ማለት እኮ ትልቅ ገጸ በረከት ነው። ስለዚህ እሷ ስላረገዘች እኔ ደግሞ ስላላረገዝኩኝ በእናንተ አይን እኩል አንታይም ማለት ነው። ምንም ካምነው ገናኝሽ ደግሞ አንቺም እኮ ፈጣሪ ያለቀን ታረጋጃለሽ አይ እንደሷማ እኔንም ለታከብሩኝ አትችሉ አይቶ ይከፋታል ምናም ብላ አስበ ከሆነ አይተማኝም እሺ በማርገዝሽ በጣም ነው ደስ ያለኝ አመሰግናለሁ አንቺስ እንዴት ነው አላሰብሽበት እንዴ አለን እንጂ መሞከር ከጀመርን እንኳን ቆይተናል
ምንድነው ችግሩ? ካንቺ ነው ወይስ ከሱ? ዶክተር ሰላም ማከራችሁ? አማክረን ነበር። ግን ማናችንም ላይ ችግር እንደሌለ ነው ይነገረን። በር እየተንኳኳ ነው ጓደኛዬ ነች ክፈችላት። ትርሲትዬ እንዴት ነሽ? እንዴት ነሽ ጓደኛዬ? ታውቂያት የባለቤቴ ወንድም ሚስት ነች። ትርሲት የትም በሉ በቃ እናንተ ተጫወቱ፣ እኔ ልግባ። ጓደኛዬ ጉድ ሆነናል። እቅዴን ሁሉን ያከሸፈችብኝ ይኸው፣ እኔ ሳላረግዝ እሷ አርግዛ የቤቱ አናት ሆናለች። ውይ ጓደኛዬ፣ ትልቅ መከራ ውስጥ ነሻ። አሁና ገና ከአሁኑ እሷን መንከባከብ እኔም ማንገብገብ ጀምረዋል። እመኚኝ፣ ስትወልደው ደግሞ ወይ ከቤት ያባረሩኛል ወይ ደግሞ የልጃቸው ሽንጥ ጨርቅ አጣቢ ነው የሚያደርጉኝ። አይዞሽ ትጂዬ፣ እኔ ከጎንሽ ነኝ። ሀሳብሽ እናሳካዋለን። እሺ፣ ምን ምን ምንድን ነው? ምን ሀሳብ አለሽ? አትወልዱ። የትም እንዴት ነው ታዲያ? ልጁ ጨዋታ ጀመረ? ቀላል ጀመረ። አንተ ለብቻ አትብላ፣ እሷንም አጉርሳት እና ደግሞ ምን አማረሽ ምናምን ይባላል። እሱስ ልክ ነህ። ታውቃለህ የኔ ሚስት ይሄ አማረኝ አትልም። ከአማረሽም ደግሞ እኔ ባለሽ እስካለሁልሽ ድረስ ምንም ጠይቂ። ምን ነው ራስን ብቻ ተጠያቂራክ? እኔ ማጉት እኮ አለ ጠይቂኝ። እሺ እናንተ ብቻ ዝግጁ ነው፣ እኔ ጠይቃቸዋል። ምን አማረሽ? ለጊዜ ምንም አላማረኝ ቢንጂ። ቆይ ምን ብር ነው የምሰጥሽ? ያስቤዛ ነው አይደል? ያለ ምን ሊሆን ይችላል? እንዴ ትላንት አይደል እንዴ 5000 ብር ሰጠሁሽ? አንተ ትንሽ አታፍርም እንዴ 5000 ብር ነው የሰጠሁሽ ብለህ ስታወራ? በዚህ ኑሮ ውድነት 5000 ብር ለሁለት ቤተሰብ በሁለት ቀን ነው እሺ የሚያልቀው? ከቀናት በፊት ደግሞ 7000 ብር እንደሰጠሁሽ አስታውሳለሁ። ምንድን ነው ታዲያ? አንተ አስታውስ፣ እኔ ግን ረስቼዋለሁ፣ ትዝም አይለኝም። ስለዚህ ነገ ብሩን እፈልገዋለሁ። በዚህ ሁኔታ አይፈልግ ወደህና ፈቅደ መሰለኝ ሁለት ቤተሰብ አንድ ቤት ውስጥ እንዲኖር ያደረግከው። ብር እንኳን ባይኖርህ ጠዋት ምን አስቀምጥልኝ እና ሂድ። እሺ ሳትም አሁን ክትትል ብላ ሄዳለች። ተመልሳ ስትመጣ ምሳ ሰርቼ ልሻለሁ ብዬ ምግቡ ላይ ጨምሬ እሰጣታለሁ። እሺ። በር ተንኳኳ፣ መጣች መሰለኝ። በቃ እደውልልሻለሁ። እንዴት ነበር? በጣም ጥሩ ነበረ። ልጅሽም ጥሩ ጤንነት ላይ ይገኛል ብለውኛል። ያው እኔ ደግሞ አንቺን የመንከባከብ ግዴታውም ኃላፊነቱም ስላለብኝ ቆንጆ ምሳ ሰርቼልሻለሁ። አመሰግናለሁ የእኔ ቆንጆ። እንደውም በጣም እርቦኝ ነበር። በይ በይ ተነሽ፣ ልጃችንንማ አታስረቢ። Thank you.
አንቺ ምን ያረክሽ? እንዴት ያረጋለሽ? ሰው በዝልክ እንዴት ተጨከለ? ምን አደረኩ ደግሞ? የትን ታማ ሆስፒታል ያደረ እንዴት ዝም ትይኝሽ? እና እንዴት እሱን እኔ ላቀ ይችላልው አብርና እንዴት ያደር ነው? እንዴት ታደራችሁ? እንዴት ናት አሁን? በጣም ደህና ናት። እግዚአብሔር ይመስገን። ተርፋለች። እንኳን ተረፈች። ፈጣሪ ይመስገን። በጣም ጨንቆኝ ነበር። ጽንሱ ደህና ነው? በጣም በጥሩ ሁኔታ ላይ ነው የሚገኘው። ስጋት እንዳይገባ አሁን የመጣሁት ዛሬ ስለምትወጣ ልብስ ይዤላት ልሄድ ነው። በቃ ይዘና አብረን እንሄዳለን። ተነሽ፣ አብረን ደርሰን እንመጣለን። እናንተ ከሄዳችሁ ይበቃል። የምን ማጨብጨብ ነው? አልኩሽ እኮ ትርሲት። ቆይ ምን ብለሽኝ ነበር? ጽንሱ ይጨናገፋል አላልሽኝም? ይሄው እሷ ታማ ሆስፒታል ገባች፣ ግን ጽንሱም እሷም በጣም ደህና ናቸው። ምን ማለት ነው ተረጋጊ ማለት? ሌላ ምን? እኔ በጣም ነው የተናደድኩት። ይኸውልሽ፣ ለማንኛውም አሁን ሌላ መፍትሄ አስቢና ደውለሽ አሳውቂ። ብታይ እንዴት ጨንቆኝ እንደነበረ። ምን ነው? ምንድን ነው ያስጨነቀ? አጎት ለመሆን ጓጉቼ እኮ ቀን እየቆጠርኩ ነበር። ደውለህ ስትነግረኝ የት አባት ይልቀዋ። እኔ ለራሱ ልጄ የሆነ ነገር መስሎኝ በጣም ደንግጬ ነበር። ዶክተሩ መጥቶ ደህና እንደሆነ ሲነግረኝ በጣም ነው ደስ ያለኝ። ግን ምንድን ነው የሆነችው? ዶክተሩ አልነገረኝ። አይ ቀለል ያለ ነገር ነው፣ የምግብ አለመስማማት ነው። አይ ተከታተላት፣ ደግሞ ከባድ ስራ መስራት የለባት። አይ ከባድ ስራ እንኳ ሰራ፣ ዶክተሩን ደግሞ በደንብ ነግሯታል። እኔ ምለ ታሜ፣ አንተና ትግስት ግን ስለ ልጅ ማለቴ ተነጋግራችሁበት ታውቃላችሁ? አውርተናል። ደግሞ መድኃኒትም ካቆመች ቆይታለች። ለምን እንዳልተሳካ ግን አላወቅም። እና ዶክተር ማማከሩ አይሻልም? እስኪ ይህን ወር አይተን ካልተሳካ ግዴታ ነው። አንቺ ልጅ ደስታሽን ከባልሽ ጋር ስታጠቢ ብቻሽን ልጨርሽ ነው እንዴ? ምንም አታስቢ ጓደኛ፣ ይሄ ደስታ አያልቅም። አስበሽዋል ታሜ ሲመጣ ይህንን ወረቀት ሲያይ እንዴት ደስ ልለው እንደሚችል። በይ በይ ደስታችሁን ተቆጣጠሩት፣ እኔ ልሂድ። በጣም ደስ ብሎኛል። እንደተነጋገርነው ግን ደውይልኝ። እሺ ቆንጆ፣ ደውልሻለሁ። ቻው። ኧረ ትጂ ምንድን ነው የዛሬ ደስታሽ እኮ ለየት አለብ። ምንድን ነው ንገሪኝ እንጂ። እንዴት አይለይ፣ ለመደሰት ዝግጁ ነህ ውዱ? በል አዎ ዝግጁ ነኝ። ምስቴር ጉዝ ናት። እንኳን ደስ አለሽ። ደስ ብሎኛል በጣም። እንኳን ደስ አለ። ውዱም ባሌ ልጅ አባት ማድረግ ነበር ህልሜ፣ ተሳካልኝ። በጣም ደስ ይላል። የምር ደስ ብሎኛል። አመሰግናለሁ።
አሁን ደግሞ እኔ ተራ ነው። ምንድነው ደግሞ እንቺ ተራ? ያማረሽን ፍልፍል ጣፋጭ አረግ ይሰርች ይላበላሽ ነው። መግደረደር እንዳይመስልሽ። እሺ ስሪልኝ። እንዳያሳስብሽ 30 ደቂቃ ይፈጅብኝ። እሺ እንደዛ ከሆነ መታጠቢያ ቤት ደርሼ መጣሁ። ታየኝኮ ህልማችንና ምኞታችን ተሳክቶ ያንተም ልጅ የኔም ልጅ ቤቱ ላይ ሲቦርኩና ሲደሰቱ አቤት የምናገኝ ደስታ። ደግሞ እኮ የሚገርም ነገር ሁለቱም ካረገዙ በኋላ ተግባቡ። እጅና ጓንት የምር ይገርም እኮ። እኔ የምልህ ቤቱ ሰላም ሲሆን ለካ አእምሮ ረፍት ያገኛል። ቀላል እስቲ ና ከብተን አንድ ቡና አስፈልጠን ፏፏል እስቲ ነኝ ለመንድ እንዴት ነው ይጣፍጣል እንዴ? በጣም አታይም ያጣጣምኩት። በቶሎ ቶሎ ቢና ልጨምርልሽ? አረ ነው ይሄ ይበቃኛል። ባይሆን አንቺ ምድሽን ታጠቢና ነኝ እንብላ። ውይ እኔ አሁን ቅብሳት ነው የበላሁት። እኔ እንኳን ጠግቤያለሁ። አረ ያልታወቀባት ክፉ ሰይጣናት። እርግጠኛ ባልሆንክበት ነገር ተናግረ በኋላ እንዳንተዛዘብ። እኔም ቲጂ ሙሉ ለሙሉ እርግጠኛ ነኝ። እስቲ እርግጠኛ የሆናችሁበት ነገር ንገረኝ። ቲጂ ከመታመሟ በፊት ፍርፍር አማረኛ አለች። ከዛ እኔ ጋር ሰራሁልሽ ብላ ተነስታ ሰራች። ከዛ አብረን እንብላ ስትላት አይ ብላ አብራት እንኳን መብላት ይቀርና አብራት እንኳን ቁጭ አላለች። እና ፍርፍር ስሪልኝ ስትላት ስለሰራችላት ነይ አብረን እንብላ ስትላት አልበላም ስላለች ነው የሁሉ ድንፋታ መጥቶ እስከ ማነቅ የደረስከው? በእርግዝና ጊዜ መዋጣ የሌለበትን መድኃኒት ከምግብ ጋር ውጣለች ነው የሚለው። አሁንስ አትቀበልም? አሁንም አልገባኝም። አንተ ገባህም አልገባህም እኔ በራሴ እጅ አንቄ ከምገላት ከዚህ ቤት ውልቅ አድርግልኝ። እስኪ ይህንን ቃል ድጋመው። ነገርኩ። ደስታይን ላጨለመች ለወንድሜ ሚስት አይደለም ለአንተም የሚራራ ልብ የለኝም። ታምራት ውጣ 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 እያልኩ አንቺ የተረገምሽ የኔን ጽንስ አጨናግፈሽ አንቺ በሰላም የምትወልጂ መስሎሻል? ፈጣሪ እንደ ሰው አይደለም፣ ሁሉንም ያያል። እሺ ሁሉንም ነገር ልቦናሽ በደንብ አድርጎ ያውቀዋል። አንቺ ዝም ብለሽ ሂጂ። አየሽ ይህን ድርጊትሽን አውቆ እንኳን ባልሽ እንኳን አልተከተለሽም። አንቺ ዳብሎስ ምን ነው እያዘንክላቸው ባልሆነ Thank you.
የኔ ቆንጆ ሰርፕራይዝ አለሽ። እንዴት ነሽ? ደህና ነኝ። አታምኝ፣ ከዚህ ቤት ጥርግ ብላ ሄደች እኮ። ተሳክቶልናል። እኔማ ቃል አንበብኩም። በቃ ሄዱ፣ ሁለቱም ተያይዘው ሄዱ። ቤቱ እንዴት እንደሰፋኝ ማለት በቃ አልገባችም። ወደዛ ወደዚህ ስለዋልኩት እንኳን ሊሰርሽ ጓዴ ይሄ እንጂ ሀሳብ ነው እና በጣም ደስ ብሎኛል። ምን ላምጣልሽ? ሻይ ቡና? ምን አልፈልግም። ይቻላል። እሺ እናውራ፣ በነፃነት እናውራ። በቃ እሺ፣ እሺ። የደራ ቃሌን ተቀቀል። ሁለታችሁ እንዳትለዩ አደራ፣ አደራ እላችኋለሁ። የደራ ቃሌን ተቀበል። ሁለታችሁ እንዳትለዩ አደራ፣ አደራ እላችኋለሁ። አንቺና ትርሲት ያደረጋችሁትን ነገር በሙሉ አውቄያለሁ። ልጅም እንዳለሽ አውቄያለሁ። ወደ ህግ አሳልፌ ከመውሰዴ በፊት የምልሽን ነገር ታደርጊያለሽ። የት ነው የምሄደው? እሱን ነይ። ምን እያደረክ ነው አንተ? ምስቴን ምን አደረካት? መጀመሪያ ተረጋጋና ስማኝ። ስለሚስት ከመጀመሪያው ጀምሮ ስላደረገችው ሴራ ማወቅ አለብህ። ደግሞ ስለሚስት ምን ልነግረኝ ነው? አትንገረኝ፣ አልፈልግም። እኔ አንተ ልጠብቅ ነው ወንድሜ። ምን ሆነሃል? ንቃ እንጂ። ቆይ፣ ከገደልከኝ በኋላ ነው እንደምጠብቀኝ? አንተ እኔን ለማዳን እንደመጣው? ቆይ አንተ እንዴት ነው እውነቱን ማየት ያቃተ? እንዴ ሚስት እኮ እኔ እናንተ ልታጣላ ብዙ ነገር አድርጋለች። እኔን ከዚህ ቤት ለማስወጣት፣ እኛን ከዚህ ቤት ለማስወጣት ብዙ ነገር አድርጋለች። ለምንድን ነው ማይታየ? እንዴ ለምን እኔን አሰማም? እኔን ካላመንክ ይኸው ከእሷ መስማት አለብህ። ታምራት፣ በትዕግስት ሴራና ተንኮል ምክንያት እናንተ እንዳትጋጩ ብዬ ብዙ የደበኳችሁ ነገር አለ። ታሜ ሆስፒታል የገባው ጊዜ ራሱ እሷ ነበረች ከምግቢ ጋር ቀላቅላ መድኃኒት ሰታኝ ነበር። እኔ አላምንም። ቆይ ምን እያልሽ ነው? ይሄ ቀላሉ ነገር ነው። እቺ ሴት ብዙ ከባድ ነገር አድርጋለች። በጣም ክፉ ሴት ናት። ትዕግስት እርጉዝ ሳትሆን ነበረ የእርግዝና ወረቀት ከጓደኛዋ አሰርት ያሳየችክ። አራት አወዛገብኝ። ቆይ አንቺ እንዴት አወቅሽ? ባላደረጉት ነገር ስወነጀል እና ከቤት ስወጣ፣ በፊትም ደግሞ ጠራጠራ ስለነበረ መከታተል ጀመርኩኝ። ከዛም በኋላ ልጅ እንዳላት አወቅኩኝ። ከዛ በልጁ አስገድጄ እንድትናገር አደረግኩት። ይህን ካላመንክ ደግሞ ከገዛ ጓደኛዋ እውነቷን ትሰማለህ። መጣሁ። እውነት ነው? አዎ እውነት ነው። በመጀመሪያ ባልሽን ለማሳመን የውሸት የእርግዝና ወረቀት አሰርተን ለባልሽ ትሰጫዋለሽ። እሺ፣ ከዛስ? ከዛ በኋላ የወር አበባሽ እስኪመጣ እንጠብቃለን። እሺ፣ የወር አበባ መጣ፣ ከዛስ? የዛኑ ቀን የትም ምግብ ሰርታ እንድታመጣልሽ ታደርጊያለሽ። ከዛ በኋላ ከትንሽ ሰዓታት በኋላ ያመመሽ መስሎሽ ትንፈራፈሪያለሽ። የወር አበባሽ ልብስሽ እንዲነካው ታደርጊያለሽ። እሺ፣ ከዛስ በኋላ ምን? ከዛ ባልሽ ለህክምና ወደ እኔ ይዞሽ ይመጣል። በምግብ መመረዝ ጽንሱ እንደተጨናገፈ መርዶ አረደዋለሁ። ከዛ ወዴት ሄደ? ምግብ ሰርታ ወደ ሰጠችኝ የትም ተብዬዋ ሴትዮ ነዋ። ያኔ ታዲያ የመጨረሻው ጦርነት ይጀመራል አይጀመርም? የሚገርም ሀሳብ ነው። በእናትሽ ለዚህ ሀሳብሽ ጨብጭኝ። በጣም በጣም አድናቂሽ ነው።
ታሚ መጣ እንዴ? ሰላም ታሚ መጣምኩ ያለሽ ድንገት